አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ውድና የተከበራችሁ የካሊዳ ቤተቻና ቤተሰቦች ሰላም እንዴት ናችሁልኝ ዛሬ መጥቻለሁ ዛሬ ይዤላችሁ የመጣሁትኝ ዘይን ቢጣቃ ስትሞሉ እናንተ ሳትፈልጉ ለማውሪያ ለመጃን ራሱ የሚመጅንባችሁ ማለት ነው ብሩን ፈልጋችሁት ግን ራሱ እየመጀነ ላስቸገራችሁ እንዴት እንደምታስቆሙትኝ አሳያችኋለሁ ለማውሪያም እንደገና ለኔትም እንዳይቆርጥባችሁ እንዴት እንደምትዘጉትኝ አሳያችኋለሁ ማለት ነው በቅደም ተከተል በመጀመሪያ ለማውሪያ ራሱ እየመጀነ ላስቸገረባችሁ እሱን አሳያችኋለሁ የብር ካምሳ ለአንድ ቀን ውሎ ለ24 ሰዓት የሰባት ብር ለሰባት ቀን የ25 ብር ለወር የሚመጅ ነው ማለት ነው እሱን እንዴት እንደምትዘጉት አሳያችኋለሁ በቀጣይ ደግሞ ለኔት ለዳታ ለሸበካ ራሱ እሱንም እንዴት እንደሚመጅንባችሁ እንዴት እንደምትዘጉት እሱንም በቅደም ተከተል አሳያችኋለሁ ማለት ነው እኔ አሁን ባለፈው መጀመጭኝ የነበረ አሁን ካርድ ላስገባ ነው ካርድ ከማስገባቴ በፊት ነው ይሄን ዘር የምትጠቀሙ ማለት ነው እናንተም ልክ እንደዛ ነው የምታደርጉት ካርድ ሳታስገቡ በፊት መጃን ሞልታችሁ መጃኑ ካለቀ በኋላ ካርድ ልታስገቡ ስትሉ ነው እምትዘጉት ማለት ነው መጃን መጀናችሁ ካበቃችሁ በኋላ መጃኑ ሳይልቅ ይሄንን ሜሴጅ ካላካችሁ መጃኑም አብሮ ይዘጋል ማለት ነው አያስጠቅማችሁ መጀመሪያ ሜሴጅ ቢትገባላችሁ ሜሴጅ በተገባችሁ በኋላ ከላይ 959 ተጽፋላችሁ ከታይ ደግሞ የብር 50ውም የ7 ብሩም የ25ቱም የወር ለማውሪያ እየመጀነላችሁ ሲገራችሁ መዝጋው አንድ አይነት ነው መዝጋው አንድ አይነት ነው የብር 50 ከሆነ ሲትላላችሁ ሲብላችሁ 1005 ብላችሁ ሴንድ ትሉታላችሁ አይቆርጥባችሁም ማለት ነው ሁለት ብር በፊት ብር 50 ነበር አሁን ሁለት ብር አርጎታል አሁንም ደግሞ የ7ቱን ብር ለማስቆም ራሱ እንዳይመጀንባችሁ ካፒታል ሴንድ ጽፋላችሁ 1006 ብላችሁ ሴንድ ትሉታላችሁ ማለት ነው እኔ አሁን ይሄን ልዘጋ ነው ስለምፈልጋው ነው እኔ ካርድ ላስገባ ስለሆነ እንደዚህ አድርጌ ተጠቀማለሁ ማለት ነው አሁን ካርድ ሳስገባ አይቆርጥብኝም የ25ቱም ልክ እንደዛው ነው ሴንድ ጽፋላችሁ ከዚያ 1 ብላችሁ 007 ሴንድ ትሉታላችሁ ራሱ አይመጅንም ካርድ ልታስገቡ ስትሉ ብቻ ነው ይሄን ሜሴጅ የምትልኩት መጃን ያላችሁ ይሄንን ካላካችሁ መጃኑም አብሮ ይቆርጣል ይዘጋም ማለት ነው ካርድ ልታስገቡ ስትሉ ብቻ ነው ይሄንን ሪሳላ መጠቀም ያለባችሁ ማለት ነው እና እንዳይደናከራችሁ ለዳታም ራሱ እንዳይዘጋባችሁ ያኔ እንዳይመጅንባችሁ የመጃኑ የዳታው የሸበካው እንዳመጃጀናችን አንድ አይነት አይደለም ሁሉም እየራሱ ስለሆነ ግራ እንዳይገባችሁ እሱም በሌላ ቪዲዮ ተመልሼ አሳያችኋለሁ